በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባቃቄ ወረዳ ቤተ ክህነት በመካነ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን መጋቢት 25 ቀን 2014 ዓመተ ምሕረት ህይወቱ ያለፈውን ዘመድኩን አማረ ልፈታ ህይወት አስመልክቶ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የተሰጠ የሐዘን መግለጫ። መጋቢት 25 ቀን 2014 ዓመተ ምሕረት ዕለተ ሰንበት በርካታ ምዕመናን በቤተ ክርስቲያኑ በተሰበሰቡበትና የጸሎተ ቅዳሴ ሥርዓት እየተከናወነ ባለበት በአካባቢው በሚገኙ የፕሮቴስታንት እምነት ተከታዮች ጠብ አጫሪነት፣ አንደኛ ቤተ ክርስቲያናችን አምልኮ ከምትፈጽምበት 20 ሜትር ባራቀ ስፍራ ጸሎትና አምልኮ እናደርጋለን በማለት የምዕመናኑን ጸጥታ የሚያውክ ተግባር ፈጽመዋል። በዚሁ ግርግር መነሻነት ጸጥታ እናስከብራለን በማለት በአካባቢው ከነበሩ የታወቁ ኃይሎች በአንደኛው የታጠቁ ኃይሎች በአንደኛው በተተኮሰ ጥይት የቤተ ክርስቲያናችን አባል የነበረው ወጣት ዘመድኩን አማረ ሕይወቱ ሊያልፍ መቻሉን ድርጊቱ ከተፈጸመበት ዕለት ጀምሮ ጉዳዩ በወረዳው ቤተ ክህነትና በሀገረ ስብከቱ በኩል ተጣርቶ በመቅረቡ ቅዱስ ሲኖዶስ በዛሬው ዕለት ጉዳዩን በሐዘን ተመልክቶታል። የቤተ ክርስቲያናችን አባል የሆነው ወጣት ዘመድኩን አማረ በግፍ ያለምንም ጥፋት የጸጥታ አስከባሪ ነን በሚሉ አካላት በተተኮሰ ጥይት ሕይወቱ በማለፉ ቅዱስ ሲኖዶስ በእጅጉ አዝኗል። ለቅርብ ቤተሰቦቹና ለመላው የቤተ ክርስቲያናችን ተከታዮች መጽናናትን ተመኝቷል። ከዚሁ ጋር እንዲህ አይነት በቤተ ክርስቲያናችን አማኞች ላይ እየተፈጸመ ያለው ግድያ፣ ስደትና መንገላታት የመጀመሪያው ሳይሆን ዕለት ዕለት እየተፈጸመ ያለና እየተለመደ የመጣ በመሆኑ መንግስት በቤተ ክርስቲያናችን ካህናትና ምዕመናን ላይ እየደረሰ ያለውን ትንኮሳና ሁከት በአስቸኳይ እንዲያስቆም እንጠይቃለን። የሃይማኖት ተቋማት ቦታ አሰጣጥን አስመልክቶ በ500 ሜትር ርቀት ላይ መሆን እንዳለበት የተደነገገው ሕግ እንዲከበር እንዲያደርግልን አጥብቀን እንጠይቃለን። ያለምንም ጥፋት በግፍ ሕይወቱ እንዲጠፋ የተደረገው የዘመድኩን አማረ ገዳይ በአስቸኳይ ለፍርድ እንዲቀርብ፣ የተደረሰበትም ውጤት ለሕዝብ እንዲገለጽ፣ ሌሎችም የጸጥታ ኃይሎች በቀጣይ ከእንዲህ አይነት ማናለብኝነት ስሜት ተቆጥበው ኃላፊነታቸውን ብቻ በአግባቡ እንዲወጡ አስፈላጊው መመሪያ እንዲሰጣቸው እንጠይቃለን። ለእንዲህ አይነቱ ጥፋት ምክንያት የሆኑት የእምነት ተቋማት ካሁን በኋላ ከእንዲህ አይነት የትንኮሳና የመብት ጥሰት ድርጊታቸው እንዲታቀቡ እያሳሰብን መንግስትም የበኩሉን ክትትል እንዲያደርግ የቤተ ክርስቲያናችንና የምዕመናኖቻችንን ደህንነት እንዲያስጠብቅ አጥብቀን እንጠይቃለን። በአጠቃላይ መላው የቤተ ክርስቲያናችን ተከታዮች በእንዲህ አይነት ፈተና ግራ ሳትጋቡ ሃይማኖታችሁን ጠብቃችሁ በትዕግስትና ሌላውን በመውደድ የጀመራችሁትን የጾምና የሱባኤ ጊዜ በፍቅር ሆናችሁ ለሀገራችንና ለቤተ ክርስቲያናችን እንዲሁም ለመላው ሕዝባችን ሰላምና አንድነት አጥብቃችሁ እንድትጸልዩ ቅዱስ ሲኖዶስ ጥሪውን ያቀርባል። እግዚአብሔር አምላክ ለሀገራችንና ለሕዝባችን ሰላምና አንድነት ይስጥልን። ሀገራችን ኢትዮጵያን ይባርክልን። አሜን። እሺ፣ የተከበሩ አባታችን መላከ ሕይወት አባ
ወልደ ኢየሱስ በአዲስ አበባ ሀገረ ስብከት የአቃቂ ቃለቲ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ። እንግዲህ በዛሬው ዕለት ቅዱስ ሲኖዶስ ሰሞኑን በተገደለው በታጣቂዎች በተገደለው ወንድማችን ዙሪያ ዛሬ መግለጫ ሰጥቷል። ከዚህ ከመግለጫው በፊት ደግሞ እርሶ ሂደቱን ሲከታተሉ ነበርና እስኪ ትንሽ አብራሩልን ያለው ነው ሜዳ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜያው በርሶ ስለተገለጻል ደግሞ እንግዲህ ዛሬ ቅዱስ ሲኖዶስ በተለይ ቋሚ ሲኖዶስ ዛሬ በአስቸኳይ ተሰብስቦ የሰጠው መግለጫ ወቅታዊና ጊዜውን የሚዋጅ እንደ አንድ አደጋ እንደደረሰበትና ሀዘን እንደደረሰበትም ቤት ይሄ ወቅታዊ ነው፣ ጥሩ ነው ብዬ ነው ማምነው። እኔ ለምንድን ነው ይሄን የምለው? አንደኛ መጀመሪያ አስከሬን ማንሳት ይቀድማል። መጀመሪያ ችግሩን ማስወገድ ይቀድማል። ከዛ በኋላ ነው ወደ መግለጫ መሄድ የሚያስፈልገው። ይህን ነው ከዚህ በፊትም ስንጮህ የነበረው። በተለይ በትላንትናም በተለያየ በሃይማኖት ተቋማት በአንድነት አብረን ስናገለግል የነበርን አካላት ገና አስከሬኑን እንኳን ከወደቀበት ሳናነሳ ነበረ መግለጫ ወደ መስጠት የሮጡት። ያ ማለት ተገቢና ወቅታዊ ያልሆነ መግለጫ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በፍጹም የሚወገዝና ምንም አይነት ቅቡልነት የሌለው መግለጫ ነው ብዬ ነው ማምን። ትክክለኛ መግለጫ ዛሬ ይሄ ነው። ለምን የወደቀውን አስከሬን አንስቶ ቀብሮ ሀዘናችንን አረጋግቶ ቤተሰቡን ሁሉ አረጋግቶ ዛሬ የሚሰጠው መግለጫ አሁን ይሄ ተገቢና ወቅታዊ ጊዜውን የጠበቀ ትክክለኛ መግለጫ ነው አባቶቻችን ዛሬ የሰጡት። በዚህም አጋጣሚ ቅዱስ ሲኖዶስንም ከልብ እናመሰግናለን። በእርግጥ አንዳንድ ክርስቲያኖች አባቶቻችን የት ሄዱ እኛ እንደዚህ ሲኖር የሚል ሀሜት ነበረ። አባቶች እንግዲህ ብዙ ጊዜ አይቸኩሉም። ነገርን አጥንተው ልክ ውሃን ነገርን ከስሩ ውሃን ከምንጩ እንደሚሉ አባቶቻችን አጣርተው ነው መግለጫ ለመስጠትም የሚሮጡትና መጀመሪያ ግን አባቶቻችን በያሉበት ቦታ ሆነው ተገቢውን መመሪያ ለእኛ እንደየ በሀገረ ስብከቱ ጀምሮ ከዚህ ከቅዱስ ሲኖዶስ ጽሕፈት ቤት ጀምሮ ተገቢውን ስራ እንድንሰራ መመሪያ ተሰጥቶናል። ከጠቅላይ ስራ አስኪያጁም ጀምሮ ሰውም ጭምር ተመድቦ እኔን እያገዙ እዛ ጋር ያለውን ችግር ሌላ ችግር እንዳይወድቅ። ለምን በእለቱ የነበረውን የምናውቀው እኛ ለሌት እስከ ሌሊቱ 5 ሰዓት 6 ሰዓት ከጸጥታ አካላቱ ጋር ሰፊ ውይይት አድርገን ነው አስከሬኑም ከዛ ተነስቶ ወደ ምርመራ እንዲሄድ ያደረግ ነው። ከምርመራም በኋላ ደግሞ ወደ ቤት ገብቶ አስከሬኑንም እንደዚሁ አሁንም ወጣቱና ጸጥታ አካላቱ በእውነት በጣም በቃ መጥፎ ነገር ነበር የሚደርሰው። ወጣቱ ስሜት ውስጥ ነበር ያለው። ሁሉም ያለቅሳል፣ ሁሉም ያነባል፣ እስከ መቼ ነው እያለ ሁሉም ይጮህ ነበር። ያንን የማረጋጋት ስራ ግራና ቀኝ ጸጥታ አካላቱንም የማረጋጋት ስራ እናንተም እርምጃ አትውሰዱ፣ እናንተም ደግሞ ወደ ላልሆነ ነገር አትግቡ እያል መሀል ገብተን በጣም ሰፊ ስራ ነበር የሰራ ነው እና 2 ቀን 3 ቀን ሙሉ በእውነት እግዚአብሔር በሚያውቀው በተለይ አስከሬኑ ቤት ሆኖ ያየነው መከራ ቀላል ነገር አልነበረም እና ያ ሁሉ እግዚአብሔር ይመስገን ሆኖ በቦታው ላይም ተገኝቼ ቦታውንም አውቀዋለሁ እና መካነ ብርሃን ስላሴ እንግዲህ እዛች እንግዲህ ገና አመት አልሞላውም። አጋጣሚ የሆነው ብፁዕ አቡነ ጎርጎሪዎስ የአዲስ አበባ ሀገረ ምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ እና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ መልከጼዴቅ እኔ በአንድነት ነው ሄደን ያን ቦታ የባረክ ነው። ስለዚህ ገና 9 ወሩ ነው ከተባረከ እና አገልግሎት ከጀመረ ያ ቦታ። ያን ቦታ ደግሞ የሰጡት የሟቹ ቤተሰቦች ናቸው። ሟቹ የሞተው እንግዲህ በአባቱ ርስት ላይ ነው፣ በአባቱ ቦታ ላይ ነው ደግሞ የፈሰሰው እና ያን ቦታ ሄደን አይቻለሁ፣ ርቀቱንም አይተናል። በዚህን ያህል ርቀት ላይም ቤተ ክርስቲያን መፈቀድ የነበረት መጀመሪያ እዚህ ጋር ኦርቶዶክስ አለ። በምን ያህል ቤተ ክርስቲያን ነው? በድሮ ዘመን በእርግጥ ይቻላል፣ ሰዎች ሁሉም ተግባብቶ ተስማምቶ ስለሚኖር ይሆን ራጉኤልና ሌላውን እንኳን ማየት ይቻላል። በአሁኑ ሰዓት ግን እየተደረገ ያለው ምንድን ነው? ሽኩቻ ስላለ፣ ጥላቻ ስላለ 500 ሜትር እንኳን አይሞላም የተተከለው ቤተ ክርስቲያን። በጣም ቅርብ ላይ ነው፣ ህዝቡ አስቀድሶ ወጥቶ የሚያልፍበት መንገድ ላይ ነው ለፕሮቴስታንቶች ቸርች ብሎ የፈቀዱት። ይሄ ማለት ምንድን ነው? እርስ በርስ ሃይማኖቶቹን ለማጋጨት የተደረገ ድርጊት ነው። ይሄ ማለት የመንግስት አቋምና ዓላማ እንዳልሆነ እናውቃለን። ነገር ግን ለፖለቲካ ፍጆታ ብለው ጥቂት ግለሰቦች ያንን አምጥተው በማይገባ ቦታ ላይ ያን ቦታ መስጠት። ይሄ ቦታ እንግዲህ ረብሹ በቀደም ሰው ልጁ የሞተበት ቀን ብቻ አይደለም የጀመረው፣ የደብረ ዘይት ለት ነው የጀመሩት። የደብረ ዘይት ለት እንደዚሁ መጥተው ሊተክሉ ሸራ ይዘው እንጨት ይዘው መጥተው ህዝቡ ኡኡ ተብሎ ደወል ተደውሎ ነው የነበሩት ፖሊሶችም ሌሎችም ተበትነው የሄዱት። ሳምንት ያልተሳካላቸውን በሳምንቱ ነው መጥተው የገብረ ኄር የደብረ ዘይት መጡ፣ ሞከሩ፣ አልሆነላቸውም።
መጨረሻ ላይ የገብረ ኄር መጣው ነው እርምጃ ወስዶ ሄዱት። ከነዛም መካከል ለይቶ ያን ልጅ መምታት ማለት እንግዲህ ራሱ ሌላ መልእክት አለው። ለምን ቦታውን የሰጡት የልጁ ቤተሰቦች ናቸው ለስላሴ ማለት ነው። ስለዚህ ያ ልጅ ሌላው ቀርቶ መቼም ሰው ይሞታል። አዲስ አበባ ላይም ሰው ሲሞት ሲገደል አይተናል። አስከሬን ያን ሀል አይቆይም። አስከሬን እንኳን የሚያነሳ ጸጥታ አካል ጠፍቶ ነው እዛ አካባቢ ላይ ያሉ ወጣቶች አስከሬኑን አንስተው ቤተክርስቲያን አስገብቶ ከቤተክርስቲያን በኋላ ደግሞ ወደ ወላጅ ቤተሰቦቹ የገባው። እዛ ወላጅ ቤተሰቦቹ ደግሞ ደሙ ይፈስ ነበር። በዛ ሰዓት ላይ ያው ከሚመለከተው አካላት ጋር ተደዋውለን አስከሬኑ ከዛ ወጥቶ ወደ ሚሊሊክ ሄዶ እንዲመረመር። ለምን ወደ ሚሊሊክም ሄዶ እንዲመረመር ያምነበት ምክንያት ክህደቶች ነበሩ። እርስ በርስ ድንጋይ ሲወራወሩ ነው የሞተው እንጂ እኛ አይደለንም የሚልም አካል ነበር። ነገር ግን በወቅቱ ተተኩሶ ጥይት ተመቶ ከኦሮሚያ ከመጡ ፖሊሶች ነው ጥይት ተተኩሶ ዳይሬክት ልጁ ግንባሩን ተመቶ ነው። ይሄ ማለት እንግዲህ ግንባር መምታት ማለት አልሞና አስተካክሎ ነው እንጂ ባርቆብናል ወይም ደግሞ በእንድጉላል የማይመስል ነገር ነው። ስለዚህ ይሄንን አይነት አንዳንድ አሉባልታ ስለነበረ በአስቸኳይ መርመርመር አለበት ብለን አስከሬኑ ወደ ሚሊክ መጥቶ እንዲመረመር በምን እንደሞተ በድንጋይ ነው በጥይት ነው የሚለው። ስለዚህ ይሄ ነገር ምርመራው አለ። አሁን ምርመራውንም እየተከታተል ይሄን ያደረጉ አካላትም ከአቃቂ ቃሊቲ ክፍለ ከተማ የስራ አስፈጻሚዎችና ጸጥታ አካላት ጋር በአንድነት የፖሊስ አካላት ከኮሚሽነሩ ጋር ከሁሉ ጋር በእውነት እግዚአብሔር በሚያውቀው ሰፊ ስራ ተሰርቶ እነዚህ አካላት በህግ የሚጠየቁበትና ነገ ለህዝብ ይፋ የሚሆንበት መንገድ ሰፊ ስራ እየሰራን ነው። አሁንም ኮሚቴ ተቋቁሞ ከሃይማኖት ተቋማት ሳይቀር በዛ ቦታ ላይ ሄደን ትላንትናም እያየን ነው ያለው። ዛሬ አሁን ነገም እንደዚሁ ቅዳሜ ከስምንት ሰዓት ጀምሮ ሁሉም ሃይማኖቶች ሄደን የቦታውንም ቅርበት ማየት ማመን ስለሆነ ማለት ነው። በአንደበት አይተን ሰምተን የምንናገረውና አይተን የምንናገረው አንድ ስላልሆነ፣ ስለዚህ በተለይ በተለይ እኛን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ያስቆጣው የመካነ ኢየሱስ ካውንስል የሰጡት መግለጫ እጅግ ጊዜውን ያልጠበቀና ራስ ወዳድነት ጅራፍ ራሱ ገርፎ ራሱ ይጮሃል የሚባለው ነገር ራሳቸው ችግር ፈጣሪ ራሳቸው ሁከት ፈጣሪ መጡብን እንጂ አልሄድንባቸውም እኛ። ስለዚህ ይሄ ሁሉ እየሆነ ሳለ የገዳዩ ደግሞ ከነሱ ጋር አብሮ የመጣ ፖሊስ እንጂ ወይ አካባቢውን እየጠበቀ የነበረ ፖሊስ አይደለም። ይዘውት የመጡት ፖሊስ ነው ወጣቱ ላይ የተኮሰው። ያውም በዕለተ ሰንበት። በዕለተ ሰንበት ሰው ይጸልያል እንጂ ቤት አይሰራም ይታወቃል። በማንኛውም ቤተ እምነት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሊቱ ሙሉ አገልግሎት ነው፣ ሱባኤ ነው እንደሚታወቀው፣ አብይ ጾም ነው። ሁሉ ፊቱን ወደ እግዚአብሔር ቤት ዞሮ እየጸለየ ባለበት ላይ ነው ተኩስ የተከፈተ። ይሄ ማለት ምን ማለት ነው? ሆን ብሎ ትንኮሳ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘመናት የብዙ ሺህ ዘመን ታሪክ እያላት ማንነት እያላት ሁሉን እየተቀበላ በእንግድነት ያስተናገደች ቤተክርስቲያን ሆና እያለ ዛሬ ግን ሁሉን እጇን ዘርግታ የተቀበለች ቤተክርስቲያን እጇ እየተቆረጠ ነው። ለምን? ለምንድን ነው የወላይጦች ነካሽ ሆነን የምንታየው? ስለዚህ እንዲህ የሚያደርጉ አካላትም ቆም ብሎ ማየት ያስፈልጋል። ለዚህ ለኢትዮጵያ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብራና ደምጣ፣ ቀለም በጥብጣ፣ ብራና ጽፋ፣ ትምህርት ሚኒስቴር በሌለበት ትምህርት ሚኒስቴር ሆና፣ ጤና ሚኒስቴር በሌለበት ጤና ሚኒስቴር ሆና ኢትዮጵያን ኢትዮጵያ ያሰኘችው እቺ ቤተክርስቲያን ናት። ለዚች ቤተክርስቲያን የሚገባ ዛሬ መገደል ነው? መታረድ ነው? መሰደድ ነው? የቱ ነው? ስለዚህ እስከ መቼስ ድረስ ነው ይሄ ነገር የሚቀጥለው? እስከ መቼስ ድረስ ነው ይሄ ህዝቡ እያዘነ በእምነቱ እየተሸማቀቀ የሚኖረው? ከምንም በላይ እኮ መንግስትም ቢሆን ይሄን ነገር በታች በእርግጥ ከላይ ጥሩ መመሪያ አለ፣ ጥሩ ህግ አለ፣ እታች ላይ ተግባራዊነቱ የላላ ነው። የጸጥታ አካላቱም የሚወስዱትን እኮ እንደነዚህ አይነት አካላትን የመንግስትን ስራ የሚያበላሹትን በአስቸኳይ ይዘው ወደ ለፍርድ ማቅረብ ያስፈልጋል እንጂ ትላንትና በወይ ብላ እንደዛ ተደረገ። እሱ አመት ባልሞላና ወራት ባላስቆጠረ ጊዜ ውስጥ ደግሞ ዛሬ ይሄ በአቃቂ ቃሊቲ እንዲህ አይነት ነገር ሲደገም እጅግ አሳፋሪ ነው። ስለዚህ እቺ ቤተ ክርስቲያን ሁሉንም እኔ ከእኔነት ወጥታ ሁሉንም አቅፋ አብራ እየኖረች ነው። ሁሉን ከሁሉም ጋር አብራ በልማቱም በሁሉም አብራ እየተሳተፈች ነው። እቺ ቤተ ክርስቲያን እኩልነት ሃይማኖቴ ጋራ ሃይማኖቴ ግን አገሬ ጋራ ሲባልም እሺ ብላ አብራ ተቀብላ የራሷን ስራ እየሰራች ነው። ይሄ ሁሉ በማድረጓ ሽልማት ይገባታል እንጂ ሰይፍ ነው የሚገባት? ጥይት ነው የሚገባት? ስለዚህ ይሄ ነገር ጥሩ አይደለም። ለእኛም ወጣቶቻችንን እኛ ይዘናቸው ነው ያውም ከአባቶቻችን ከእናንተ አንወጣም እያሉ እናንተ ናችሁ እንድንሞት እንድንገደል ያደረጋችሁን እያሉ እየወቀሱን ነው ወጣቶቹ። እኛ ደግሞ ወጣቶቹን ግድ የለም ነገ ሌላ ቀን ነው። ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሀገር ነው የምታስበው? እንደ ቀበሌ ሳይሆን እንደ መንደር ሳይሆን እንደ ሀገር
የሀገር ለነቱም የሀገርም ክብር የሀገር ማንነት እንዲቆም እንደ ሀገር ስለምታስብ ነው እየሞተች ሁሉ ዝም የምትለው እንጂ ይሄን አልኮ በማጆሪቲም ስናይ በህዝብ ብዛትም ቁጥር ስናይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊ ቁጥር ያለው ነው። ለውጣቢል ከማንም አያንስም። ግን እያሰበች ነው ቤተክርስቲያኒቱ። ያ ቅዱስ ሲኖዶስም እንግዲህ ዛሬ ከሞተ እንኳን ልጁ ስንተኛ ቀኑ ነው? በዚህ ነው ቀስ ብሎ ተረጋግቶ ነው ትክክለኛውን መግለጫ ትክክለኛውን ውሳኔ ለመንግስትም ለሚመለከተው አካል ያቀረበው ማለት ነው። ትክክ አንድ ተቋምም መግለጫ ከመስጠት ከመሮጥ ይልቅ መጀመሪያ የሚቀድመው ሬሳ ማንሳት ነው። መጀመሪያ የሚቀድመው ችግሩን ማስወገድ ነው። መጀመሪያ የሚቀድመው ችግር የደረሰበትን ሀዘን ማረጋጋት ማጽናናት ነው። ከዛ በኋላ ነው ወደ መግለጫ መሄድ ያለብን እንጂ ገና እዛ አስከሬን ወርቆ እያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይቅርታ ልጠይቅ ይገባል። ማን ስለተገደለች፣ ስለሞተች፣ ስለፈረሰች ቤተክርስቲያኖቿ፣ ሌላዋ ስለተቃጠለ፣ ህዝቡ ስለተቃጠለ፣ ካህናቶቿ በየቦታ ላይ ስለታረዱ ስለምንድን ነው ይቅርታ የምትጠይቀው ቤተክርስቲያኒቱ? ስለዚህ የምንናገረውም ነገር ማስተዋል ያስፈልጋል። ቢያንስ የሚመሩትን ህዝብ እንኳን ወክለው እዛ ቦታ እስከተቀመጡ ድረስ ለሚመሩት ህዝብ ኃላፊነት ሊሰማቸው ይገባ ነበር። ስለዚህ ኃላፊነት የጎደለው መግለጫ በመሆኑ በዚህ መግለጫ ደግሞ እርግጠኛ ነኝ በቅርብ ጊዜ ይቅርታ ጠይቀው መግለጫ ይሰጣሉ ብለን እናስባለን። ለምን እቺ ቤተክርስቲያን ከሁሉ ጋር በሰላም በፍቅር በልማት አብራ የምትራመድ ቤተክርስቲያን እንጂ አምባገነናዊ አመለካከት ያላት ቤተክርስቲያን አይደለችም። ከሁሉ ጋር ፍትሃዊ ሆና አብራ እየተራመደች ያለች ናት። በዚህ የተነሳ ደግሞ እኛ በሀገራችን የተለመደው ከዚህ በፊት አንድ ቦታ ላይ ለምሳሌ እንውሰድና መካነ ኢየሱስ በአዲስ አበባ አካባቢ ላይ ወደ ጀሞ መሻገራ ንፋስ ስልክ አካባቢ ላይ መከኒሳ አካባቢ ጎርፍ ወሰደ። ውለን አላደርንም። ሊቃነ ጳጳሳቱ ቦታው ድረስ ሄደን ነው ያን ጎርፍ የወሰደውን። እግዚአብሔር ያጽናችሁ፣ አይዟችሁ፣ የእናንተ ችግር የእኛ ችግር ነው፣ የእናንተ መከራ የእኛ መከራ ብለን ነው የመጣ ነው። ይሄ ምንድን ነው? አብሮነትን ነው የሚያሳየው። ቢቻል እንደውም መግለጫው መሰጠት የነበረበት የሞተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነው፣ ወጣት ሰንበት ተማሪ ነው፣ ገና የ22 ዓመት ልጅ ነው። ገና ሮጦ እንኳን ያልጠገበ በዘንድሮ ተምሮ ለእናቱ በዘንድሮ ከዩኒቨርሲቲ የሚመረቅበት ቀን ነው። በዚህ ቀን ነው እንግዲህ በዚህ ጊዜ ነው የልጅ የሞተው። ስለዚህ እነዚህ መግለጫ የሚሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያጽናሽ ብለው ነበረ መግለጫ መስጠት የነበረባቸው እንጂ ተገላቢጦሽ ራሱ ጅራፍ ገርፎ ራሱ ይጮሃል እንደተባለው ራሳቸው በዳይ፣ ራሳቸው ገዳይ፣ ራሳቸው ደግሞ ይቅርታ አስጠያቂ። ይሄ እጅግ ለእይታም በጣም ነውር ነው፣ አይደረግም። የኢትዮጵያን ባህልም አይደለም፣ ታሪካችንም ይሄን አይነግረንም። ስለዚህ በአስቸኳይ ይሄን መግለጫ የሰጡ አካልም እውነትን ነው የሚያመልኩት እግዚአብሔር ስላለ እግዚአብሔር ያየናል ብለው እንኳን የሰውን የምድሩን ዳኝነት እንኳን ባይኖር የሰማይ ዳኝነት አለ ብለው ቆም ብለው አስበው ቤተ ክርስቲያኒቱን መልሰው ይቅርታ ሊጠይቁ ይገባል ብዬ አምናለሁ። በተለይ ህይወት መጨረሻ ልናጠቃለው እና አጠቃላይ እንደ መንግስትም እንደ ህዝብ ምን መደረግ አለበት ብሎ መልክት እንግዲህ እንደ ህዝብ ያው ሁል ጊዜ እኛ እንግዲህ ምንድን ልምል ያል በመጽሐፍ ቅዱስም ቢቻላችሁ ከሁሉ ጋር በሰላም ኑሩ ነው። ቤተ ክርስቲያናችንም ይህንኑ ይዛ ከሁሉ ጋር በሰላም እየኖረች ነው። ይሄ አክራሪነትና ይሄ ጽንፈኝነት ለማንም አይጠቅምም። በቃ ማክረር ጥሩ አይደለም። አንድ በደንብ ተገምዶ የከረረ ክር ሲበዛበት ይበጠሳል። ያ ክር በጣም ከከረረ በልኩ ነው ማክረር ያለብን፣ በመጠኑ ነው መኖር ያለብን፣ ሃይማኖቱ በሚፈቅደው መስመር ነው መሄድ ያለብን። በተለይ በዚህ አጋጣሚ አሁን በጠረፊቱ ኢትዮጵያ በባሌ በዚህ በተለይ በአንዳንድ አካባቢ ላይ የሚታዩ ነገሮች አሉ። ክርስቲያኖች በጭንቀት እየኖሩ ነው ያሉት። ለምን? ዛቻዎች አሉ። ስብከቶቹ የሚሰጡት በየመስጊዱም ሆነ በየቦታው በየፕሮቴስታንቱ፣ ሌላው ብቻ አይደለም፣ በከተማችን ዛሬ እያየን ነው። የአምልኮ ስፍራ አለን፣ የአምልኮ ቦታ አለን። ነገር ግን አሁን መገናኛ አካባቢ ብትሄዱ በቃ በተለይ በእግሩ የሚሄድ ካህን ከተገኘ አንዴ ነው ከቦ ፕሮቴስታንቶቹ መጽሐፍ ቅዱሶ ኢየሱስ ጌታ ነው ተቀበል። ማንን ነው የሚሰብኩት? ማንን ነው የምንሰብከው ብለው እንኳን ማሰብ አለባቸው። ካህኑን ሳይቀር አውቆ ተገንዝቦ ካህን ሆኖ አባት ሆኖ የቤተ ክርስቲያን እየመራ ያለውን ሳይቀር የማስጨነቅ ስራ እየተሰራ ነው። ስለዚህ ከዚህ አንጻር ሁሉም ቆም ብሎ አስቦ አስተምሮቱን ሁሉ ከአክራሪነት ስሜት መውጣት አለበት። ቆም ብሎ አስቦ ነገ አገርን እኛ ያለን አገር ይቺ አንድ ናት። ሌላ አማራጭ ያላቸው ሰዎች በእርግጥ ብዙ ሊያስቡ ይችላሉ፣ ወደ ሌላም ሊያስቡ ይችላል። እኛ ኢትዮጵያውያን ግን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነሻችንም እዚህ ነው፣ መጨረሻችንም እዚህ ነው። ሌላ አማራጭ የለንም። ያለችን አገር ይቺ አንድ አገር ናት። በዚህ ሀገር ላይ ደግሞ
ምንም አይነት ብጥብጥ፣ ምንም አይነት መገፋፋት፣ ምንም አይነት መተቻቸት፣ ምንም አይነት መጠላለፍ እንዲሆን አትፈልግም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለዚህ ደግሞ ሁሉም ኢትዮጵያውያን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንለያይበት ሳይሆን የምንነቃቀፍበት ሳይሆን የምንገፋፋበት ሳይሆን ወደ አንድነት ተሰብስበን የአባቶቻችንን ድምጽ ሰምተን የአባቶችን መልእክት አክብረን ከአባቶቻችን የሚሰጠኑ ሕግና መመሪያ ደንብ እያከበርን የአባቶቻችን ልጆች እንድንሆን በዚያ አጋጣሚ አሳስባለሁ። እንደ መንግስት ደግሞ እነዚህን አካላት ባለፈው በወይብላ ላይ እንዲህ አይነት ነገር ተከሰተ። ሀገር በእንደዚህ አይነት መከራ በእንደዚህ አይነት ችግር ላይ ይያለ በቤተ ክርስቲያን ላይ እንዲህ አይነት ፈተና ተደቀነ። ዛሬ ደግሞ ውሎ ሳያደር በአቃቂ ላይ እንዲህ ተደገመ። ነገ ደግሞ የት ነው ብለን እየተጨነቅን ነው። ስለዚህ እንደ መንግስት ይሄን ነገር በአስቸኳይ ጊዜ ሳይሆን ኮሚቴ ጭምር አጣሪ ግብ ጭምር መድቦ በአስቸኳይ እነዚህን አካላት ለፍርድ ሊያቀርብ ይገባል። ነገ ይሄን ነገር ሊፈጽሙ የተዘጋጁ ሳይቀር ከዚህ ፍርድ ወይም ደግሞ መንግስት ከሚሰጠው ውሳኔ በፍርድ ቤትም ሆነ በሚሰጠው ውሳኔ ሌላው እንዲማር የሚሆንበት በአስቸኳይ እንዲያደርግልን በዚህ አጋጣሚ በቤተ ክርስቲያናችንና በአባቶቻችን ስም በአስቸኳይ መፍቴ እንዲሰጠን፣ ግድያ እንዲቆም፣ ስደት እንዲቆም፣ ቤተ ክርስቲያን ማቃጠል እንዲቆም። ሰው በማንነቱ የሚሸማቀቅበት አገር መሆን የለበትም። በቃ እኛ ክርስቲያን ነን። ክርስቲያን ስንሆን ደግሞ በፍርሃት የምንኖርበት ሳይሆን በእምነት የምንኖርበት በተስፋ የምንኖርበት። ኢትዮጵያ ሀገር እግዚአብሔር ናት ስንል ዝም ብለን አይደለም። በመጽሐፍ ቅዱስ ደጋግሞ እጆቿን ወደ እግዚአብሔር ትዘረጋለች። እጆቿን ወደ እግዚአብሔር የምትዘረጋ እጅ መሳሪያ የለንም፣ ሌላ ነገር የለንም። በዛ ቢልኛ የምንጮኸው ወደ ማን ነው? ወደ እግዚአብሔር ነው። መልስ የምንጠብቀው ከማን ነው? ከእግዚአብሔር ነው። ስለዚህ ከእግዚአብሔር ጋር ያለውን ህዝብ ባይገሉ፣ ባያሸማቅቁ፣ ባይመቱ ጥሩ ነው ብዬ አስባለሁ። እንደ መንግስት ግን እርግጠኛ ነኝ ቃልም ገብተዋል። አሁንም እየሰሩ ነው። በክፍለ ከተማውም ሳይቀር በከተማው ጭምር ከከተማ አስተዳደሩ ጭምር መመሪያ ተሰጥቶ ሰዎች በኮሚቴም ተዋቅረው እኔም በዛ ውስጥ አለሁና አሁንም እየሰራን ነው። ዛሬም እዛው ለን ነው እየመጣ ያለሁት። ስለዚህ ሁሉም ተባብሮ እነዚህን በእውነት በተለይ የኦሮሚያም መንግስት ይሄን ይፈቅዳል ብዬ አላስብም። ከነሱም ተልኮ ተቀብሎ አይደለም የመጣው፣ ሂድ ሰላም አስከብር ነው እንጂ የተባለው ገለና አልተባለም። ስለዚህ እንደ ኦሮሚያም የኦሮሚያም ክልላዊ መንግስት እነዚህን አካላት ለፍርድ ያቀርባል ብዬ አስባለሁ። እንደ ፌዴራልም ደግሞ እነዚህን አካላት ጫና ፈጥሮ ማን ነው ይሄን ያደረገው፣ ማን ነው ይሄንን ነገር ወንጀል የፈጸመው ብሎ በአስቸኳይ ይሄን ነገር ለህዝብ ይፋ ያደርጋል ብዬ አስባለሁ። አሁን እኛ ኢትዮጵያውያን ደግሞ ከኛ የምትጠብቀው በዛሬ ነገ ቅዳሜና እሁድም እንደዚሁ የአንድነት ጉባኤ በጥምቀተ ባህር ላይ ልዩ ጉባኤ አለን። በዛ ጉባኤ ላይ እኛ ሁል ጊዜ እንግዲህ የክርስቲያን ትልቁ ጸጋው መሰደዱ፣ ስለ እምነቱ መሞቱ፣ በሰይፍ መቆረጡ፣ አባቶቻችንም ከኛ በፊት የነበሩት እንዲህ አይነት ክብር ስላገኙ እኛም በተደረገው ነገር ሳንሸማቀቅ ሁላችንም መተን የምህላ የሰላም የአንድነት ጉባኤውንም በዚህ አጋጣሚ መታችሁ በአቃቂ ጥምቀተ ባህር ሜዳ ላይ ሳምንትም ነበረን። አሁን ደግሞ የመጨረሻው የአብይ ጾም ጉባኤ የሁሉም አብያተ ክርስቲያናት በአቃቂ ጥምቀተ ባህር ሜዳ ላይ ከነገ 10 ሰዓት ጀምሮ እናካሄዳለን። እግዚአብሔር ስም ከልብ እናመሰግናለን። እግዚአብሔር ይስጥልን። በጣም አሪፍ ነው። በጣም መንፈስ ቅዱስ ነው እንጂ ይሄ